መዝናኛ ጤና ይስጥልኝ። የዛሬው የመዝናኛ ዝግጅት እንግዳ ተመስገን መለሰ ይባላል። ተወዛዋዥ የመድረክ ሰውና አስተማሪ ጭምር ነው። እንደማንኛውም አርቲስት የቀበሌ ወይም የአካባቢያችን ኪነት ውስጥ ነው የጀመርኩት። ከዛ በኋላ ግን በቲያትር ቤት ውስጥ ማገልገል ጀመርኩኝ እና በራስ ቲያትር ነበር የተቀጠርኩት በ1992 አካባቢ ማለት ነው። በአዲስ አበባ ራስ ቲያትር ለሁለት አመታት በባህል ሙዚቃ ተወዛዋዥነት ከሰራ በኋላ ለአውሮፓውያን አቆጣጠር በ2003 ወደ ታላቋ ብሪታንያ መጣ። በብሪታንያ ላለፉት 11 አመታት ሲኖር የኑሮ ጎርፍ በወሰደው መንገድ ሁሉ ይሄደ ሀገሩን ከማስተዋወቅ የሚወደው ሙያ ከመስራት በተቻለው መጠን እና ባገኘው አጋጣሚ ሁሉ ደግሞ ወገኑን ከመርዳት ላፍታ ቦዙ ነው ያውቅም። ይህ ወጣት በቅርቡ ቶም ሾው የተሰኘ ፕሮግራም በመስራት በዩቲዩብ ድረ ገጽ ማስተላለፍ ጀምሯል። ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን። ይህ በየሳምንቱ ቅዳሜ በዚህ ሰዓት የሚተላለፍላችሁ ቶም ሾው ከአራዳ ቲቪ ጋር በመተባበር ይሆናል። በቶም ሾው የተለያዩ እንግዶችን በመጋበዝ ቁም ነገር አዘል ነገሮችን እና አንዳንድ አዳዲስ ነገሮችን ወደ እናንተ ይዘን እንቀርባለን። በዛሬው ቀን አዲስ እንግዳ ይኖረኛል። ይህንን ዝግጅት የሚሰራው ከአራዳ ቲቪ ጋር በመተባበር ነው። እንደ 2005 የብሪታንያ ህዝብ ቆጠራ መሰረት ከሆነ ከ25000 በላይ የሚሆኑ ኢትዮጵያውያንና ከ8000 በላይ ትውልደ ኢትዮጵያውያን በብሪታንያ ይኖራሉ። ይህም በብሪታንያ ከሚኖሩ መጤ ዜጎች በብዛት ኢትዮጵያውያንን በ17ኛ ደረጃ ላይ ያስቀምጣቸዋል። ይህ ቁጥር ከዛ በኋላ እንደጨመረ ጥርጥር የለውም። ያም ሆኖ ማህበረሰቡ ጠንካራ የሆነ ችግሩን የሚፈታበት፣ ስኬቶቹን የሚያይበት፣ የሚወያይበትና እርስ በርስ የሚተጋገስበት መድረክ የለውም። አልፎ አልፎ ብቅ ያሉ ቢኖሩም እድሜያቸው አጭር ይሆናል። ታይተው ሳይጠገቡ ወዲያው ይከስማሉ። የሃይማኖት፣ የዘር እና የፖለቲካ ልዩነት ሳይፈጥር ከማንኛውም አመለካከት ተጽዕኖ ውጪ የሆነ ነፃና እርስ በርስ የምንተዋወቅበት፣ የምንረዳዳበት፣ መረጃ የምንለዋወጥበት መድረክ እንዲኖረን ለረጅም ጊዜ እመኝ ነበር። እናም አጋጣሚውን ሳገኝ አላንገራገርኩም ይላል የቶም ሾው አጀማመርን ሲናገር። አራዳ ቲቪ አዘጋጆች ጋር ያው ስተኛ ነኝ። እንዲሁም ኢንግላንድ ውስጥ የቶክ ሾው የሚባል ነገር የለም። እኔ ይሄ ነገር ቢኖረኝ ያው እድሉ ስለሌለ ነው እንጂ ቢኖረኝ በጣም ደስ የሚለኝ ይህን ነገር ባደርገው አልኩት። ከዛ እጅግ በጣም ተደሰተና ይህንን ስራ በቃ በዚህ አጋጣሚ እናርገው በሚል ያው ጀመር ነው ማለት ነው። ፕሮግራሜ ከሌሎች ቶክ ሾዎች ለየት የሚያደርገው ሚዲያዎች ስናይ አንዳንድ የታወቁ ሰዎችን የሰሩትን ስራ ነው ይዘዋቸው የሚቀርቡት። እኔ ደግሞ ለመታወቅ ብዙ ጥረት የሚያደርጉትን ወይንም ደግሞ በአንዳንድ ነገሮች ወይ ሚዲያ ባለማወቅ መንገዱን ባለማወቅ ቲፎዞ የሌላቸው ሰዎች እነሱን ካሉበት ቦታ ስራቸውን በማየት ለቅሚያ ስቼ እዚህ ሚዲያ ላይ አቅርቤ ሰዎች እንዲያውቋቸው ስራቸውን እንዲያዩላቸው ማድረግ ነው። ግን አንድ ዘርፍ ብቻ ይዤ አይደለም የተነሳሁት። እዚህ ሀገር ለመኖሬ መጠን ብዙ ችግሮች ውስጥ አልፍ ያለው እኔም፣ ስለዚህ እነዛን ችግሮች በምን አይነት መልኩ እንቀርፈዋለን በሚል ነው አነሳሴ። ለምሳሌ ያህል ባለን የማህበራዊ ኑሮ ላይ ስፔሻሊ በጎ ነገር ለሶሳይታችን ለሚያደርጉ ሰዎች እነሱን ሰዎች ፈልፍዬ ካሉበት ቦታ ጠርቼ ሚዲያ ላይ ለማቅረብ እና ከነሱ ጥሩ ስነ ምግባር እንድንወስድ እኛም ደግሞ ያለን ካለ ነገር እንድንረዳ ያለን ነገር እንድንቻቻል ለራሳችን እንድናቋቁም በሚል ያመሰረትኩት ማለት ነው። ማንም የረዳኝ ያገዘኝ የለም። ከምንም ተነስቼ ነው እዚህ የደረስኩት። እርግጥ ነው ብዙ ሰርቻለሁ ማለት አይደለም፣ ገና እየተንገዳገድኩ ነው። ብዙ ይቀረኛል። ያም ሆኖ እስካሁን በሰራኋቸው ስራዎች ከሁሉ በላይ የመንፈስ እርካታ አግኝቻለሁ ይላል። አይኑን ከገለጸበት ስራ ተወዛዋዥነት የቶም ትርኢት ወይም የቶም ሾው ዝግጅት አስቸጋሪና ፈታኝ እንደነበረ የገለጸው ወጣት፣ በእርግጥ ሁለቱም ህዝብን ከማዝናናት ጋር የተያያዘ ቢሆንም ውዝዋዜ የታዳሚውን ስሜት በቀጥታ ታየዋለሽ፣ ፊት ለፊት ታገኘዋለሽ። ብዙ ጊዜ በአዳራሽ ውስጥ ለተሰበሰበ ሰው ነው የምንጫወተው። መደበቂያ መሸሸጊያ የለውም። ጥሩ ነገሩ የሙዚቃው ምት ይመራሻል፣ እሱም መከተል ነው የሚሆነው። በዛ ላይ ጥንድ ሆነሽ ነው የምትሰሪው፣ እናም ጓደኛሽ ወይም አብሮሽ የሚሰራው ሰው ጋር ትረዳጃለሽ። ይህ የቶም ሾው ግን ከፊትሽ ለቆመ ግዑዝ ካሜራና ከካሜራው ጀርባ ላሉ ጥቂት ባለሙያዎች ነው የምታወሪው ከእንግዳሽ ጋር። ይህ አዲስ ነበር ለእኔ። በእርግጥ የተሰራውን ስራ መልሶ የማየትና ስህተትም ቢኖር ደግሞ የመስራት እድሉ ቢኖርም ለእኔ አስቸጋሪና ፈታኝ ነበር ስጀምረው ብሏል። ትልቅ ቻሌንጅ አለው። በጣም የሚገርመው በቃ ትክክለኛ አሁን እንደዚህ ካሜራ ፊት ለፊትሽ ተገትሮ ስታወሪ ቃላቶች መርጦ ለመናገር
ቻሌንጁ በጣም ከባድ ነውና ለኔ ትልቅ ለውጥ ነው። ራሴን ይፈተነኝ አማርኛ መናገር አልችልም ወይስ አልችልም ሁሉ እስከምን ድረስ ደርሻለሁ። ቲቪ ላይ ወይም ሬዲዮ ላይ ስትቀርቢ ለካ ተጨንቀው ነው የሚቀርቡት እነዛ ሰዎች because የሚያቀርቡት ነገር አማርኛ መርጠው ነው የሚያወሩት። ለምና መርጬ ጽፌ ያስብበት ካለኝ ከስራ በጣም ቢዚ ነኝ ከዛ ወጥቼ ደሞ እዚ ደሞ ያን ጽፌ ምናም ስቀር ያለውን ቻሌንጅ ወደዋለሁ ግን በዛው ልክ ደሞ በጣም ፈታኝ ነው። ዝግጅቱ በተቻለ መጠን ከሌሎች ተመሳሳይ ትርኢቶች ለየት ያለ ይዞታ እንዲኖረው ለማድረግ እንደሞከረ ተናግሯል። በስራው ላይ ስለሚያጋጥመው ገጠመኝም እንዲህ ሲል አጫውቶኛል። አዎ በርግጥ በጣም የሚያስቅ ነገር ገጥሞኛል። እንዳልኩሽ ወደ ስቱዲዮ ከመጣሬ በፊት መጀመሪያ ስለምን ነገር እንደምናወራ ከነሱ ጋር አወራለሁ ኖት ጽፋለሁ። እነዛም ሰዎች ደግሞ በኮንፊደንስ ያው ካሜራ ፊት እንዲያወሩ ብቻ እነሱንም ሬዲ አደርጋቸዋለሁ። ከዛ ሲዲ ውስጥ መተው ግን ኢንተርቪው ሳደርጋቸው አንዳንድ ሰዎች በጣም ፓኒክ የሚያደርጉ ሰዎች አሉ። ከዛ ውስጥ አንድ ሰው ጥያቄዎች ያወራ ማለት ነው የሆነ እንድጠይቀው የፈለገውን ጥያቄ እኔ ያው ግዴታ ቶክ ሾው ስለሆነ የሆነ ነገር ተጫውቼ ከዛ ጥያቄው ነው ማነሳውና እሱ ጥያቄው እንድጠይቀው ፈልጓል አስቀደና እና በቃ ልክ ገና ጥያቄውን ሳነሳ ካሜራዎቹ ጋር ዞርና ይሄን ጥያቄ አልፈልገውም ይቅርታ አድርጉልኝ ያለና ወደኔ ጋር ለሚዞረው ይዞረው ወደ ካሜራማኖቹ ጋር ነውና አንደዚህ አይነት አጋጣሚ አለ። ከዚህ በተጨማሪ የባህል ሙዚቃን ያስተምራል። እዚህ ሀገር የሚወለዱ ልጆች ቋንቋቸውን እንዲያውቁ ባህላቸውን እንዲያከብሩ ከኢትዮጵያ የሚመጡት ደግሞ የሚያውቁትን እንዳይረሱት እንዲሁም ለኢትዮጵያ ወዳጆችና የኢትዮጵያን ባህል ማወቅ ለሚፈልጉ ሁሉ ከ3 ወር እስከ 6 ወር የሚፈጅ የተለያዩትን የኢትዮጵያን ባህል ውዝዋዜ ስልጠና በመስጠት ባህሉን ያስተዋውቃል። በእድሜ ምናምን ልዩነት የለም ግን እከፋፍላቸዋለሁ በፕሮግራም እከፋፍላቸዋለሁ ህፃናት ለብቻው ሞተለክ ተለቅ ያሉት ደግሞ እንደዛ አድርጌ እያንዳንዳቸው እንደሚገባቸው መጠን የ3 ወር ወይንም የ6 ወር ኮርስ ነው መሰጣቸው። እያንዳንዱን ብሔር አንዳንድ ወር ኮርስ እንሰጣቸዋለሁ በሳምንት አንድ ቀን እንደዛ እያደረግኩኝ ነው የጀመርኩት። አሁን ለጊዜው ማስተማሩን አቅም ያለው እንደምታውቂው እዚህ ሀገር ሁሉም ነገር ገንዘብና ጊዜ ይጠይቃል። ምንም እንኳን ገንዘብን በዋናነት ፈልጌ የጀመርኩት ባይሆንም አሁን ካለኝ ጊዜ ጋር ባለመመቻቸቱ ላብዛኛው ተማሪም የትምህርት ወቅት በመሆኑ ለጊዜው አቁሜያለሁ። ሆኖም ግን በቅርቡ እንደገና ጀምራለሁ ሲል ገልጿል። ይህ ዘርፈ ብዙ ወጣት ከዚህ ሁሉ ውጪ ደግሞ በለንደን ሙሉ በሙሉ የኢትዮጵያን ቡና ባህልን እና ወጉን እንደጠበቀ በማዘጋጀት ከሰኞው እስከ አርብ ይሸጣል። ዋጋዬ ቡና በሚል ዋጋዬ ማለት የእናቴ ስም ነው። እናቴ በጣም ትወዳለች ቡና ነፍሷን ይማራውንም እና እኔም በጣም ነው የምወደው ቡና። ስለዚህ በቃ ስሟን ላለመርሳት ያው በሷ ስም አድርጌዋለሁ ማለት ነው። እና እዚህ ሀገር የቡና ማርኬት ውስጥ ደግሞ የሀገር ቤት ጉልት ማለት ነው እንደዚህ እዚህ ሀገር በጣም የታወቀ ነው። በህጋዊ የሆነች ነው የምትሰሪው እና የታወቀ ማርኬቶች አሉ ራሳቸው ብቻ የተዘጋጅተው የተቀመጡ እንደ መርካቶ ምናምን እንደሚባሉት ቦታዎች ማለት ነው። እና እዛ ቦታ ላይ በኢትዮጵያ ቡና እየተቆላ በስነ ስርዓቱ እየተቆላ የሚሸጥበትን ስራ ክሬት አድርጌ ራሴ ፈጥሬ ነው የምሰራው። እና ትልቅ ጥሩ ውጤት አግኝቼበታለሁ። አገሬን እያስተዋወቅኩበት ነው። የኔ ትልቁ ነገሬ አገሬ ነው ማለት ነው። ዋጋዬ ቡና በሚል መጠሪያ በዚህ በለንደን ከተማ ገበያ መሀል ቡና ቆልቶ ፈጭቶ እያፈላ ለተጠቃሚ በመደበኛነት ሲቀርብ የኔ የመጀመሪያው ነው ሲል የተናገረው ተመስገን በዚህ የኢትዮጵያ ቡና ንግድ በርካታ ደንበኞቹን ከማትረፉም በላይ በበርካታ ታዋቂ ሰዎችና ባለስልጣናት ቡናው እንደተጠጣ ይናገራል። በጣም የሚገርምሽ ነገር በዚህ አጋጣሚ ትልቅ ነገር አግኝቻለሁ። ሃውስ ኦፍ ኮመን ፓርላመንት ውስጥ የኢትዮጵያ ኮፊ እንዲዘጋጅ ተደርጎ ኩዊኗ ተጋብዛ ኩዊኗ ባለችበት ቦታ ላይ የኢትዮጵያ ቡና አስጠጥቻለሁ ማለት ነው which is እና በጣም ተደስቻለሁ። በስደት በተለያየ አቅጣጫ ራሱንና ሀገሩን በስራ ለማስተዋወቅ ሳይታክት የሚሰራው ወጣት በስደት መፈተኑን አስቸጋሪ ጊዜያቶች ማሳለፉንም አልደበቀም። ባላወራው ይሻለኛል። ከባድ ላይፍ ነው ያሳለፍኩት በህይወቴ። ከቤት ከአገሬ ወጥቼ የትም አገር አላቅም የመጀመሪያዬ ነው። ለቤት የመጨረሻ ልጅ ነኝ እና ብዙ ነገር ማየት የምፈልግበት እድሜ ላይ ቤተሰቦቼ ማስደሰት የምፈልግበት ሰዓት ላይ መስራትን በማልችልበት ሲቹዌሽን ውስጥ ነበርኩ። ወረቀት ስላልነበረኝ ከዛ በኋላም ደግሞ ያ ብቻ ሳያንስ በዛ ላይ ደግሞ በጣም ብዙ ሀዘን ደርሶብኛል እና ቤተሰቦቼን እናቴን አባቴን ወንድሜን ውጭ ሀገር ላይ ሆኜ ነው ያጣኋቸው። ስለዚህ ያ ነገር የእነሱ ናፍቆት ነበረብኝ። በዛ ላይ አልተሳካለኝም። ኑሮ የትክክል አልነበረም። እንደፈለግኩኝ ሄጄ ወጥቼ ማየት የማልችልበት እነሱን እንደዚህ ሆኖ ማልበት ታይም ላይ ስለነበረ ውስጤ በጣም ተሰብሯል በዛ እና መደሰት ደስታ የሚባል ነገር ከውስጤ የለም። ላይፌ ሳይስተካከል ቤተሰቦቼን ማየት ትቼ ለእነሱ ለፍቼ አረግኩኝ ብዬ እነሱን ሳላስደስታቸው
እኔም ሳልደሰት በቃ ተለያየን ማለት ነውና ስለዚህ ስደት በጣም ከውስጥሽ የማይወጣ ነገር ነው። እኔ ኤክስፕሌን ለማድረግ በቃ በጣም የተፈተንኩበት ከባድ በልጅነት ብዙ ነገር ያየሁበት ግን ምንም በቃ ምንም ማድረግ ስለማልችል ብቻ ያው እየኖርኩት ነው። ምናልባት ቤተሰቦቼ በመልካም ስነ ምግባር እግዚአብሔርን እንድፈራ አድርገው ባያሳድጉኝ ኖሮ ዛሬ ቆሜ ላለም ሄዴ እርግጠኛ ነኝ። የጨለማ ጊዜያቶች ያለፉት በእግዚአብሔር ጥበብ ነው ሲል በስደት ያለፈበትን የጨለማ ጊዜ ገልጿል። በቅድና በስራ ላይ ያሉት በርካታ ውጥኖችና ሀሳቦች እንዳሉት የገለጸው ተመስገን ስደት እጅግ መራር ነው። ምናልባት ለአንዳንድ ሰዎች ቤት ገዝተው ትዳር መስርተው ልጆች ወልደው መኖር ትልቅ ነገር ሊመስል ይችላል። ያም ሆኖ ምንም ነገር ቢሞላ ሀገሬ የሚለው መሻት ከውስጥ አይጠፋም። በውዴታም ሆነ በግዴታ ከሀገር መውጣት ክፉ ነው። እኔ በስደት የተጎዳው ሰው ስለሆንኩ ሌላውን የምለው ነገር ቢኖር ማንም ቢሆን ቢሆንለትና ቢሳካለት በሀገሩ ጠንክሮ ለመስራት ቢሞክር የተሻለ ነው ሲል ምክሩን አስተላልፏል። ያልተገለጹ ነገሮች አሉ። በበረሃ የሚመጡ ወንድሞቻችን እህቶቻችን ብዙ መከራን አይተው እንግዲህ እህቶቻቸውን ማቃቸው በአካል የምናውቃቸው እዚህ ሀገር ሰዎች ልጆች አሉ። እህቶቻቸውን ወንድሞቻቸውን እያስመጡ በረሃ ላይ ቀልጠው ቀርተውባቸው እዚህ በሀዘን ደግሞ የሚሰቃዩ አሉ። እነሱ ራሳቸው ወረቀት ሳይኖራቸው ላይፋቸው ያስተካከለ ሳይሆን በዛ ላይ ደግሞ ሀዘን በገዛ እጃቸው ማለት ነው። ስለዚህ ይሄን ነገር ሳስብ በጣም አዝናለሁ። በጣም የሚያሳዝነኝ እና እኔ ሀገራችን ላይ መለወጥ የምንችልበትን ነገር ሀገሩ ላይ ቢሰራ የበለጠ ነገር ነው የሚያገኙት። ወደ ውጭ ሀገር ወደ ሌላ ሀገር መሄዱ ምንም ጥቅም የለውም። ስፔሻሊ ህጋዊ ባልሆነ መንገድ መውጣት በጣም መጥፎ ነው። እዚህ ለንደን የሚኖረውን ማህበረሰብ ለማደራጀት የሚንቀሳቀሱ የተለያዩ ሰዎችና ቡድኖች አሉ። እነኚህን ለማጠናከር በሚደረገውና ማህበረሰቡን ለሚጠቅም የትኛውም አይነት ዝግጅት ሲዘጋጅ በገንዘብም ሆነ በሙያ ከመሳተፍ ወደኋላ ያለበት ጊዜ የለም። በተለያዩ ማህበራዊ መረዳጃ ክንውኖች ላይ እንደሚሳተፍ የተናገረው ተመስገን በማህበራዊ ኑሯችን ውስጥ ያው በለንደን ደብረ ጽዮን ቅድስት ድንግል ማርያም ቤተክርስቲያን እዛ የገቢ ማሰባሰቢያ ፕሮግራም ያንተን ላንተ የሚል የስያሜ ሰጥተን መዝሙር ሰርተን በጣም በጣም ሰክሰስ አድርጎ ቤተክርስቲያኗ እንድትገዛ ሆኗል። በዚህ አጋጣሚ ያንተን ላንተ የሚለውን ስም የሰጠሁት እኔ ነኝ። ይህንን ዝግጅት ከጀመርኩ በኋላ በተለይ በዚህ በብሪታንያ የሚኖረውን ማህበረሰብ ከበፊቱ በበለጠ በጥልቀት ለማየትና ለማወቅ እድሉን አግኝቻለሁ። እናም በፊት የተለያየ የተበታተነ ይመስለኝ የነበረው ህዝብ አሁን ሳየው ሁሉም ተመሳሳይ ችግር ውስጥ ያለና ተቀራራቢ ህልም ያለው ሆኖን ያገኘሁት ሲል የተናገረው ተመስገን ወደፊት በሚሰራቸውና አሁንም እየሰራ ባለው ስራዎች ሁሉ መልካም ውጤትን እየተመኘው የዛሬውን የመዝናኛ ዝግጅት በዚሁ አጠናቅቃለሁ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ።